የመጨረሻ ጥያቄያችን ምንድነው? ወሃቢዎች አሁን ያወሩት ያሉት ነገር ምንድነው? አላህ ያለ ቦታ ያለ አቅጣጫ ለማለት ነብዩ ግልጽ የሆነ ማስረጃ ግልጽ የሆነ ሐዲስን አልተናገሩም። ስለዚህ ግልጽ የሆነ ሐዲስና ግልጽ የሆነ ማስረጃ እስከልተውልን ድረስ ቦታ እንሰጣለን የግድ ማለት ጀምሯል። በእርግጥ ረሱል አለይሂ ሰላም ለኛ ለዚህ উመት አላህ ያለ ቦታ ያለ አቅጣጫ ወጥ ከቦታና ከአቅጣጫ መፈለግ ይጥራ ጌታ እንደመሆኑ ማስረጃ አልተውልንም እንዴ? ይሄ ነው ጥያቄ። አወላን መጀመሪያ ቁርአን ራሱ አላህ ከምንም የማይፈልግ መሆኑን አስተምሯል። ኢነላሁ ለገኒዩን አንል ዓለሚን ይላል ቁርአን። እኔ ከዓለማት ከአርሽም ተኩርሲይም ተሰማይም ከሰውም ከጅንም ከሁሉም ፈላጊ አይደለሁም ሲል፣ እነሱ ግን እኛ ካንተ እናቀልሃለን አንተ ከማንም ከዓለም አልፈልግም ብትልም አርሽ መቻልና አርሽ ላይ ሆነ ብሎ እነሱ መተርጎማቸው ከአላህ የበለጠ እናውቃለን ማለታቸው ነው። ሌላ አቡ ሁረይራ ባስተላለፉት ሙስሊም በዘገቡት ረሱል አለይሂ ሰላቱ ወሰለም ምን ብለዋል? አንተ ዛሂሩ ፈለይሰ ፈውቀከ ሸይ ወአንተ ልባጢኑ ፈለይሰ ዱነከ ሸይ። ይሄ እንግዲህ የሙስሊምን ሐዲስ ነገሩ ሽክሩ ከነ መሐመድ ኢብኑ አብዱል ወሃብ ውጭ ስለማይቀሩ የሙስሊምን ሐዲስ ስለማያውቁ እንጂ ሙስሊምን ቢያው ኑሮ አንተ መኖርህ ግልጽ ይሆንከው ጌታ ከበላይህም ምንም የለም ከበታችህም ምንም የለም ብለው ረሱል አለይሂ ሰላቱ ወሰለም ያስተማሩ ነው። ይሄ ላይ አንዲት እዚህ የሚለኝ አንዲው ሼህ ምን አሉ? ወሃቢያዎች ይሄን የሚሉ አርሽ ላይ ነው የሚሉ አሽው ከሆነ ይሄን የሙስሊም ሐዲስ አንተ ከበላይህም ከበታችህም ምንም የለለህ ጌታ ነህና የሚለውን ሐዲስ አቅርቡላቸው እዚች አጥር ውስጥ ስታስገቧቸው ታንቀው ይሞታሉ መውጫ የላቸውም ብለዋል። የትም የትም ሐዲሱን የማይፈቁት ሙስሊም ብዙ ነው ካለውና ነው። ስለዚህ ሌላ የማይተረጉሙት ባጢል ነው። ይሄን ደግሞ ሐፊዞቹ እና ኢማሙ ለባይሃቂ የዘገቡት ሐዲስ ከሆነ ድረስ ሐዲሱን አናቅም ማለት እውነት ካልሆነ በስተቀር እነሱ እንደሚሉት ከሆነ አላህ አርሽ ላይ ነው ካሉ አርህማኑ አርሽ ስተዋ የሚለውን ቀጥታውን ከወሰዱ ሌላው ቦታ ላይ አአሚንቱ መንፊ ሰማይ ይላል ሰማይ ላይ ነው የሚል ነገር አለ። ወሆ ማአኩም አይነማ ኩንቱም የትም ቦታ ብትሆኑ ከእናንተ ጋር ነው። እንደነሱ አባባል ተአዊል የለም ካሉ አርሽ ላይ አንድ ጌታ አለ ሊሉ ነው ሰማይ አንድ ጌታ አለ ሊሉ ነው እያንዳንዱ ሰው ጋር አንድ ጌታ አለ። ስለዚህ ኢላሁ ዋሂድ አንድ ጌታ አርሽንም ኩርሲይንም ሰማይንም መሬትንም ማንንም የማይፈልግ ጌታ خالق السماوات والارض مهونون رسول الله صلى الله عليه وسلم استمروال كان الله ولم يكن شيء غيره. ይሄን ሐዲስ ካልተረዱ ምንም ነገር ሳይኖር አቅጣጫም ሰማይ መሬትም ሰውም ጂንም ፍጡር ሳይኖር ምንንም ሳይፈልግ የነበረ ነው ካሉ አሁንም ፍጡራኖችን ከፈጠረ በኋላ አላህ ከፍጡራን ፈላጊ አይደለም። እነሱ አርሽ ላይ ነው የሚሉትማ ፈላጊ ከሆነ ፈላጊ ደግሞ አጅዝ ነው ደካማ ደግሞ ጌታ መሆን አይችልም። ስለዚህ የኛ ጌታ አርሽ ላይ የሚቀመጥ ወዲ ሰማይ ወዲ ምድር የሚወጣ በእነሱ አይምሮ የሚሳል ሳይሆን ማንንም የማይመስል ጌታ ላፊክራ ፊረብ እንዲያሉ ተረሱል አለይሂ ሰላቱ ወሰለም ከማንም የማይፈልግን ጌታ ነው እናመልከው። ይሄን ደሞ ዑለማዎቹ ያቁታል ረሱልም አስተምረዋል አኢማዎቹም አስተምረዋል። ይሄን ባያስተምሩ ኑሮ ኢማሙ ሻፊዒ አልሙጀስቲሙ ካፊር አላህን አካል አርጎ አርሽ ላይ ነው የሚል ሰው ከእስላም ውጪ ነው አሉ። አቡ ሐኒፋ አንዲ ሰው ጌታ ያሰማይ ይሁን መሬት ይሁን አላውቅም የሚል ከሆነ ከእስላም ይወጣ ነው አሉ። ኢማሙ ማሊክን ስንወስድ አንዲ ሰው እምነቱ ከረሱል እምነት ከሷሃቦች እምነቱ ውጪ ከሆነ ከእስላም ውጪ ነው አሉ። ኢማሙ አህመድ መንቃላ አላሁ ጅስሙ ላ ከልአጅሳም አላህ አካል ነው ግን አካልን አይመስልም የሚል ሰው ከእስላም ውጪ ነው አሉ። ከአራቱም አኢማዎች ውጪ ከሷሃቦችም ውጪ ከረሱልም አስተምሮት ውጪ ከቁርአንም አስተምሮት ውጪ የሆነ ሰው እንጂ አላህን አርሽ ላይ ነው ቦታ አለው የሚል ይህን የሚከተል አለመሆኑን በእርግጥ ሊታወቅ ይገባል ነው።